በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያት ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች አርጎ የተቀበላችሁ በመስቀል ያጣታችሁን ዕዳ ከፍሎ የተከፈለለት ሕዝብ ያረጋችሁ መድኃኔዓለም ይሆነላችሁ፣ ሰላም ይሆነላችሁ፣ ረፍት ይሆነላችሁላችሁ። እንደምቆያችሁ ቸርነቱ የማያልቅ ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። ከታች አስቀመጥኩላችሁ ሊንኮች የልጄ ቤሪያ አሸናፊን ኪያ የተባለ ደግሞ በጣም ጎበዝ ትንሽ ልጅ ነው። የስነ ጠፈር ተመራማሪ መሆን የሚፈልግ ነው እና በዚህ እውቀቱን ሊያካፍል ይፈልጋል። የእሱን ዩቲዩብ ሊንክ እንዲሁም ይሄኛውንም አሁን የምንማርበትን ገሪዛንን ሰብስክራይብ አድርጋችሁ አግሎቱን እንድታሰፉ እለምናለሁ። ስታደርጉ ደግሞ የደወል ምልክቱን ኦል የሚለውን ጨምራችሁ ስትነኩት በየቀኑ የሚወጣው መልእክት ወደ እናንተ ይመጣል ማለት ነው። የተወደዳችሁ እግዚአብሔር ብሩካን የሆናችሁ ወንድሞቼ፣ ዛሬ ለእናንተ ነው መልእክት ያለኝ። እግዚአብሔር በቃሉ ለወንድ ልጅ ሁለት ትልልቅ ኃላፊነቶችን ሰጥቷል። ምንድን ነው የሚለው? ክርስቶስ የቤተክርስቲያን ራስ እንደሆነ እንዲሁ ወንድ ልጅ የሚስቱ ራስ ነው ይላል። የቤተክርስቲያን ራስ ክርስቶስ የሴት ራስ ባል ከሆነ ወንድ ልጅ ወይም አንተ የክርስቶስን ቦታ በቤት ትይዛለህ ማለት ነው። ክርስቶስን ትበልጠዋለህ ማለት ሳይሆን ግን የክርስቶስን ቦታ ኃላፊነት ይዘህ ትንሹ ክርስቶስ ሆነ በቤትህ መኖር ትጀምራለህ ማለት ነው። የአንደኛው ነገር ነው። ሁለተኛው ደግሞ ልጅ በወለድክ ጊዜ የአብን ቦታ ትይዛለህ። አባት፣ የሁሉ አባት፣ ሁሉን የሚራራ ለክፍለ ደጉ ፀሐይ የሚያወጣ መልካም አባት በሰማይ አለ። ያ መልካም አባት በሰማያት ብትኖር አባታችሁን ብለህ የምትጠራው እግዚአብሔር አብ። ስለዚህ ሁለተኛው ድርሻ ደግሞ በልጆች ፊት የአብን ቦታ ትይዛለህ ማለት ነው። እንግዲህ እነዚህ ትልልቅ ኃላፊነቶች ናቸው አንድን ወንድ ልጅ ወንድ አድርገው ሙሉ አድርገው የሚያስቀምጡት። የተወደድኩ ወንድሜ፣ የመጀመሪያውን ሀሳብ እስቲ በደንብ እንየው። የመጀመሪያው ሀሳብ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን ራስ ነው የሚለው ነው። ያው ራስ ማለት ራሳችን ላይ ያሉትን የስሜት ህዋሳት አጠቃላይ የህይወታችን የህልውናው መሰረት ብሬናችን አለ፣ አይኖቻችን አሉ፣ ጆሮቻችን አሉ፣ አፋችን አለ፣ ፍንጫችን አለ፣ ፈገግታችን፣ ፊታችን አለ። ብዙ ጊዜ ሰዎች ቸኩለው የሚያዩት የማንነቱ መለያ እንዲሆን ፊታችንን ነው። ስለዚህ ትልቁን ኃላፊነት ነው እግዚአብሔር የሰጠ። ራስ ነህ ማለት ቀድመ ከፊት ግንባር ሆነህ በችግርም ፊት በደስታም ፊት የምትቆም በቤትህ በትዳር በሚስትህ ፊት ማለት ነው። መፈንከትም ካለ ቀድመ የምትፈነከት፣ መመታት መጠፋትም ካለ ቀድመ የምትጸፋ፣ ማየት ካለብህ ቀድማ የምታይ፣ ለቤት ሁለት አይኖች ሆነ የምታይላት፣ ሚስትህና ልጆችን ሁለት ጆሮ ሆነ የምታዳምጥ፣ ጥቂት የምትናገር፣ አንድ አፍ ሆንክ የምትመግብ፣ መጋቢ ፈገግታ ደስታ የምትሰማ፣ መዓዛ ሆንክ ቤትህ ውስጥ በረከትን የምታመጣ፣ የፈገግታና የደስታ የመልካምነት መልክ ነህ ማለት ነው። በቤት ውስጥ ወንድሜ ክርስቶስ ራስ ነው ለቤተ ክርስቲያን ሲባል ይህንን ሁሉ ነው የሚሆነው ለእኛ ሁሉ ነገር ነው። ሁለመና ነው። አይናችን ነው። ህይወታችን ነው። ሰሚያችን ነው። ሁሌ ጠዋት ማታ ሁሉ የሚጮህበት ነው። በጸሎት ሁሉን ይሰማል። መጋቢያችን ነው። ህሉናችን ነው። ራስ ከሌለ እኛ የለንም። ክርስቶስ ከሌለ እንደሌለን፣ አንተ በቤትህ ውስጥ አንተ ከሌለህ ቤቱ ቀዝቃዛ እስኪሆን ድረስ የቤቱ ሙላትና ድምቀት መሆን አለብህ። አንዳንድ ወንዶች በቤታቸው እጅ ናቸው። መውሰድ ብቻ፣ መቀማት ብቻ፣ በቦክስ እጅን ሰበሰቡ መደብደብ ብቻ፣ መዝገን ብቻ እንጂ መስጠት የማይወዱ ንፉግጆች ናቸው። ራስነታቸውን የሚዘነጉ ናቸው። አንዳንድ ወንዶች እግሮች ናቸው። በቤታቸው ውስጥ መሄድ ብቻ፣ መመላለስ ብቻ፣
ለቤታቸው ምንም ጥቅም የማይሰጡ መሄድ የሚወዱ ሂያጅ ወንዶች አሉ፣ ወዳገኙበት የሚሄዱ እና የተፈጥሯቸውን ስፍራ ለቀው የሚኖሩ አሉ። የተወደድኩ ወንድሜ፣ አንተ ግን የቤት ራስ ነህ። ሚስት አግብተህ እንደው ከሚስት በሚስት ፊት ምታገባም ከሆነ ወደፊት በዚህ ኃላፊነት ልክ ነው ልትኖር የሚገባ እና በቤትህ ውስጥ ህልውና ነህ። አይተህ ከሆነ ምላስ ሰው ሰድባ ወይ ሰው አስቀይማ እንደሆነ የሚወረወረውን ቦክስ ወይም ደግሞ ድንጋይ የምትቀበል ግንባር ነች። ምላስ ጥርስ ውስጥ ገብታ ትደበቃለች። ቤትህ ውስጥ ወይ ሚስትህ ወይ ጓደኛ ችግር ፈጥራ ሊሆን ይችላል፣ ልጆችህም ሊሆኑ ይችላሉ። ግን አንተ ነህ ቶሎ ብለህ ቀድመህ መቅደም ያለበት ችግሩ ፊት አጋልጣ አትሰጥም። ምላስ ይቆረጥ የሚል ራስ የለም። ጣት ይቆረጥ የሚሉ ቢወስን ራስ የለም። ስለዚህ ምን ያህል ከዳኝ እንደሆንክ ኃላፊነት እንዳለብህ ነው የሚያሳየው። ሁለተኛው ኃላፊነት አብን የምትወክልበት አባት የምትሆንበት ነው። ርኅራኄን፣ መጋቢነትን፣ ደግነትን፣ ተመልካችነትን፣ አደን አምጪነትን አድነ የምታመጣ ዛርተ የምታመጣ ልጆች የጣፈጠ እንዲበሉ ጥሩ እንዲለብሱ እንዲያምርባቸው እንድሰማቸው ከእነሱ ጋር እንድትጫወት ጓደኛ እንድትሆን መልካም አባትነትህ የእግዚአብሔርን መልካም አባትነት ማሳየት እስኪችል ድረስ ራስን ልታዘጋጅ ይገባል። መልካም አባት መሆን አለብ። አሁን በእኛ በተለይ አሁን እኛ ባለነው ትውልዶች መካከል በአብዛኞቻችን ውስጥ መልካም እናቶች እንጂ ብዙ መልካም አባቶችን አላየንም። አባቶቻችንን ብንወድም በአባቶቻችን ዙሪያ የምንሰጣቸው ብዙ አስተያየቶች አሉ፣ ቅር የምንሰኝባቸው ነገሮች አሉ። ራሳቸውን የሚወዱ አባቶች፣ ልባቸው ውጭ ውጭ የሚል ልጆቻቸው ላይ ትኩረት ያልሰጡ አባቶች፣ የእናት ብቻ ጥለው እንዲሁ የኖሩ አባቶች፣ በግድ ተቆራጭ እየሰጡ በግድ ልጆቻቸውን የመገቡ አባቶችን አይተን ያደግነን። ስለዚህ አብዛኛው ፍቅር ወደ እናት ያደላል። ለዚህ እኮ ነው የኢትዮጵያ ሕዝብ እናቱንና እመዬ ማርያምን የሚወደው። እግዚአብሔር አብን ፍቅሩን እንዳይመለከት እንቅፋት የሚሆኑት ብዙ አባቶች ናቸው፣ ፍቅር መስጠት ስላልቻሉ ነው። አንተም እንዲሁ በአዲሱ ኑሮ መልካም አባት መሆን እግዚአብሔርን መልካምነት ማሳየት አለብህ። አሁን ጥሩ ዘመን መጥቷል። የአሁኑ ዘመን አባቶች ደጎች፣ ጓደኞች፣ እንደ እናት የሚሆኑ የሚያዝሉ፣ የሚያጥቡ፣ የሚያለብሱ፣ የሚያጫውቱ፣ ትምህርት ቤት የሚወስዱ፣ ልጆቻቸውን የሚያዳምጡ፣ ኃላፊነት የሚሰማቸው ናቸው። ይህንን ሁሌ መቀጠል ይኖርብሃል። እያንዳንዴ በቤት ውስጥ ዝም ብለህ መልካም ስትሆን ቤትህ የእግዚአብሔርን ክብር ይመለከታል። ግራ ሊገባቸው የሚችሉ ልጆች አይኖርም። ከዚህ ቀደም በሌላ ቪዲዮ ላይ ተናግሬ ይሆናል አረብ ሀገር ዱባይ ለአገልግሎት በሄድኩበት ስለ አባትነት ስለ እግዚአብሔር አባትነት ባስተማርኩበት አንዲት ሴት ልጅ መጣ። እግዚአብሔር አባት ነው የሚለው ትምህርት ለእኔ አልገባኝም፣ አባቴ በህይወቴ ጎርቶኛል፣ ልቤን ሰብሮታል፣ ስለዚህ እኔ አባት አለኝ ብዬ ፍጹም ማሰብ አልፈልግም፣ አባት የሚባለው ለእኔ ጭራቅ ነው፣ እንደውም እግዚአብሔርን እንኳን አባት ነው ብዬ አላስብም፣ በሰማይ የምትኖሪ እናታችን ነው ብዬ ነው የምጸልየው አለች። ምን ያህል እንደተጎዳች ተመልከት። እንዲህ አይነቱን ጉዳት ነው በመልካምነት የምናጠፋው። ስለዚህ አንተ መልካም አባት ነህ፣ መልካም ራስ ነህ፣ ለሚስት መልካም ባል ነህ፣ ራስ ነህ፣ ለልጆች ደግሞ መልካም አባት ነህ። ስለዚህ ሁለቱን ኃላፊነቶችህን ሁልጊዜ ማሰብ ይኖርብሃል። ከክፉ ነገር ተነስተህ፣ ከጠማማ ነገር ተነስተህ፣ በጓደኞች በስራ ቦታ በምሰማቸው አሉታዊ ነገሮች ተነስተህ፣ ከሚስት ጋር ወይም ከፍቅረኛ ጋር ያለን ግንኙነት በዚያ መንገድ አትቅረጸው። ንጹህ የሆነ በሆነው መንገድ ቅረጽ። የእግዚአብሔር ቃል ለንጹሐን ሁሉ ንጹህ ነው ይላል። አንተ በንጽህና ካየኸው ጓደኛ ንጹህ ነች፣ ታማኝ ነች፣ ቅን ነች፣ ጓደኛ ለአንተ የምትሆን ነች። በድፍርስ አይን ስታያት ግን ጓደኛ ድፍርስ ነች። እንዳጠለቅከው መነጽር ወይም እንደምታይበት አይንህ ነው። የእግዚአብሔር ቃል አይንህ ጤነኛ ከሆነች ሰውነት ሁሉ መልካም፣ ጤነኛ፣ ብርሃን ይሆናል ይላል። አይንህ ከጨለመች ግን ሁሉ ይጨልማል ይላል። አሁን ብዙ ጓደኝነት የሚፈተነው ብዙ ወንዶች ሚስቶቻቸውን ወይም ጓደኞቻቸውን ስለማያምኑ ስለሚጠራጠሩ፣ በሱ ለሱ ያላቸው እርግጠኝነት ስለሚጠፋ፣ በሚሰሙት ነገር ስለሚወዛገቡ ነው። አይኖቻቸው ሲጨልሙ ቤታቸውና ሰውነታቸው ይጨልማል። አይን ሲከፈት ግን በቅን ስታይ ግን
በመልካም ስታይ ግን በንጽህና ስታይ ግን ሁልጊዜም ቢሆን ፍቅር ክፍትና ግልጽ ነው፣ ቀላል ነው። ትዳር ኑሮ ቀላል ነው፣ የሰላም ኑሮ ነው። ውስብስብነት የለውም፣ መጠራጠር የለው፣ ከጀርባ ሌላ ታሪክ የለው። እና አንዳንድ ወንዶች በጣም የሚጠራጠሩ በቃ ሰላም የሚያጠዋሉ እና ሚስቶቻቸውን ጓደኞቻቸውን ከመሰለል አልፈው እንደው እያንዳንዳውን እንቅስቃሴያቸውን የሚከታተሉ ህልውናቸውን የሚወርሱ አሉ። ያም በዛም ነገራቸው ደስ የማይሰኙ ለበቀል የሚዘጋጁ አሉ። ጤነኛ ያልሆነ ስነ ልቦና ያላቸው መንፈሳቸው ያልተረጋጉ ብዙ ወንድሞች አሉ። አንተ ግን ሁልጊዜ ንጽህ የሆነውን ፍቅር በንጽህና እንደሚመነጭ ንጹህ ምንጭ፣ አንተም ፍቅርህ እንደሚመነጭ ንጹህ ምንጭ አድርገው። ሁልጊዜ አንተ ፈሰስ፣ መልካም ሁን፣ በጎ ሁን። በመዝራት ህግ ሰው የዘራውን ያንኑ ያጭዳት ይላል። ንጹህ ምንጭ ስትሆን ንጹህ ምንጭ ታጭዳለህ። ስንዴ ስትዘራ ስንዴ ታጭዳለህ። በጎነት ስትዘራ በጎነት ታጭዳለህ። በምንም አይነት ህግ ዓለም መልካም ለሰራ ክፉ ትከፍላለች የሚለውን እንዳትሰማ። አንተ የዘገንከውን ስንዴ ሄደ ወይም አባት የዘገነውን ስንዴ ሄዶ እርሻ ላይ በትኖ ህዳር ላይ ታህሳስ ላይ ስንዴውን አጭዶ እንደሚመለስ የህይወት ህግ እንዲሁ ነው። እንክዳድ በትነ ከሆነ ደግሞ ህዳር ስትሄድ እንክዳድ ነው የሚጠብቅህ። ስለዚህ ሁልጊዜ መልካም ሰርተህ እንክዳድ አታጭድም፣ አልተጻፈም። ፈጽሞ ጣፋጭ ዛፍ መልካም ፍሬ ላይፈራ አይችልም፣ ክፉ ፍሬ ላይፈራ አይችልም ይላል እግዚአብሔር ቃል። መራሩ ደግሞ መልካም ላይፈራ አይችልም። ህይወትን መልካም ለማድረግ መራር መንገድ የሚሄዱ ብዙ ወንዶች አሉ። ቤታቸውን ትዳራቸውን ለመቆጣጠር ፍቅረኛቸውን የራሳቸውን ለማድረግ ክፉ ቁጥጥር፣ አስጨናቂ ቅናት፣ ተደባዳቢነት፣ ክፉ ንግግር፣ አምባገነንነት፣ ኃይለኝነትን የህይወት መመሪያ የሚያደርጉ አሉ። መልካም ለማፍራት ክፉ ዛፍ የሚሆኑ ማለት ነው። ስለዚህ በቀላሉና ውስብስብ ባልሆነ መንገድ ሂድ። እሱም ንጹህ ኑሮ ነው፣ ቀለል ያለ ኑሮ፣ የፍቅር ኑሮ፣ የቅንነት ኑሮ ነው እና ይሄ ቤትህን ዘላለማዊ ቤት ያደርገዋል ማለት ነው። የቆየን እንቀጥላለን። ቸርነቱ አይለይ፣ ምሕረቱ ይጠብቅህ። እግዚአብሔር ቸርነት የሚቤታችን ፍቅር ከአንተ ጋር ይሁን። ሰላም